ጤና ይስጥልኝ። ይህ ሮሆቦት የቤት ለቤት ጤና እንክብካቤ ነው። ለጤናችን የሚጠቅሙ የጤና ማህደሮችን በየሳምንቱ የምናቀርብበት ፕሮግራማችን ነው። በዛሬው ዕለት የጨቅላ ህፃናት ስቅታ ወይንም ሂካፕ መንስኤዎችንና መፍትሄዎችን እንነጋገራለን። በመጀመሪያ ስቅታ ምንድነው? ስቅታ በአዋቂም ሆነ በልጆች ላይ ሊታይ የሚችል ጤናማና ተፈጥሯዊ ምላሽ ወይንም ሪፍሌክስ ነው። የሚከሰተው ዲያፍራም የሚባለው ሳንባችንን ከታች ደግፎ የሚገኘው ጡንቻ በድንገት ሲኮማተርና ቮካል ኮርድ የሚባለው የአየር መግቢያ በር ድንገት ሲዘጋ የሚከሰት ድምጽ ነው። ህፃናት ገና በእናቶቻቸው ማህፀን ውስጥ እያሉ ከ6 ሳምንት ጀምሮ ስቅታ ይጀምራቸዋል። ስለዚህ ስቅታ ለህፃናት በጣም ቀላልና የለመዱት ነገር ስለሆነ ብዙ መረበሽ አያስፈልግም። የልጆች ስቅታ መንስኤው ምንድነው? የመጀመሪያው ጨጓራ ውስጥ አየር መብዛት፣ ሁለተኛው ህፃናት የሚያስደስታቸው ወይንም ለየት ያለ ነገር ሲያገኙ፣ በተጨማሪም ሆድ አካባቢ ያለ ሙቀት መቀነስ ለስቅታ መንስኤው ይሆናል። የልጆች ስቅታ መፍትሄው ምንድነው? ጡት ወይንም ጡጦ ሲጠቡ ትንሽ ቀና አድርጎ በ30 ዲግሪ ማጥባት፣ ካጠቡም በኋላ ማስገሳት። ልጅ ጡጦ ወይንም ጡት ከጠባም በኋላ ከ20 እስከ 30 ደቂቃ ቀና አድርጎ በአፕራይት ፖዚሽን መያዝ ይመከራል። ስቅታም ከጀመራቸው የልጁን ጀርባ ቀስ አድርጎ ዙሪያውን ወይንም በሰርኩላር ሞሽን ማሸት ጨጓራ ውስጥ የተከማቸውን አየር ለማስወጣት ይረዳቸዋል። ልጆች በጣም ሳይርባቸው መመገብ፣ የእንጀራ እናት መስጠት ወይንም ፓሲፋየር። የእንጀራ እናት በሚሰጥበት ጊዜ የሚኖረው የሳኪንግ ሞሽን የተኮማተረውን ዲያፍራም ዘና እንዲል ያደርገዋል። የእንጀራ እናት መስጠት እንደኛ ያሉ ታዳጊ ሀገራት ላይ በተለይ ደግሞ ከ1 ዓመት በታች ላሉ ህፃናት ከንጽህና ጋር ተያይዞ ባይመከርም ንጽህናን በጠበቀ መልኩ መስጠታችንን ማረጋገጥ ይኖርብናል። ዋናው መፍትሄ ግን ወላጆች ስቅታ ቀላል እንደሆነና ልጆች ላይ ጉዳት እንደማያደርስ ማወቅና ብዙም ጊዜ ከ5 እስከ 10 ደቂቃ ውስጥ እንደሚቆም ማወቅ፣ ከዛም በመረጋጋት ልጆቻቸውን ማጫወትና ማዝናናት አለባቸው። ከነዚህ ውጪ ያሉ ባህላዊ መንገዶችን ባንጠቀም ይመከራል። መቼ ነው ታዲያ ወደ ሆስፒታል የምንወስዳቸው? ከ1 ዓመት በላይ ለሆነ ልጅ ስቅታው በጣም ተከታታይ ከሆነ፣ ሁለተኛ ህፃኑ እድሜው ከ1 ዓመት በታች ከሆነ ከስቅታው ጋር ተደጋጋሚ ትውከት፣ ሳልና መነጫነጭ ካለ፣ በተጨማሪም ሲጠቡ ወይንም ከጠቡ በኋላ አካሉን ወደ ኋላ መለጠጥና ማልቀስ ካለ፣ ከላይ ያሉ ምክንያቶች ካሉ የጨጓራና የምግብ ቱቦ ችግር ወይም ገርድ ሊሆን ስለሚችል ወደ ሆስፒታል በመሄድ ሐኪም ማማከር ተገቢ ነው። ስላዳመጡን እናመሰግናለን። የሚቀጥለው ሳምንት በተመሳሳይ ጊዜ እስክንገናኝ ድረስ መልካም ሳምንት ይሁንልዎት። Health is all about humanity.